እንደምንላችኋል ተመልካቾቼ ሰላም ናችሁ እንዴት ናችሁ ሁሉ ሰላም ሁሉ አማን እኔ እግዚአብሔር ይመስገን ሰላም ነኝ ሁላችሁም ባላችሁበት ደስታችሁንና ሰላማችሁን እመቤቴ ማርያም ታብዛላችሁ ብዬ እላለሁ ዛሬ አዲስ ቪዲዮ ይዞላችሁ መጥቷል ቃል ማሂ ላፍ ተልባ እንዴት አርገን በእንጀራ መጠቀም እንችላለን የተልባ ፍርፍር እንዴት እንደምንሰራ ነው ይወላችሁ ተልባው ቀድመን ተልባውን በደንብ አርገን መልቀም አለብን ለቅም ያዘጋጀሁት ነው አሁን እዛ ጋር በብረት ምጣድ እያሞኩ ነው ያለሁት ባኔላ ለምን ትንሽ አመስ አመስ ማረክ ስላለብን እናምሰዋለን ለዛ ስለሆነ ጥጃለሁ እዛ ጋር እንግዲህ ወደ ሂደቱን ይሂድ እንግዲህ ተመልካቾች ይወላችሁ ባኔ ላይ በእንደዚህ መልክ አሙቀዋለሁ አሁን ይሄንን እዚህ ላይ ጨምራዋለሁ አሁን ይሄንን ትንሽ መስ መስ አርገን እናመሰዋለን በደንብ አድርገን እና ይወላችሁ አሁን ያመስኩት ነው ትንሽ እዚህ ላይ ጫው ጨምረበታለሁ አሁን ይወላችሁ ጫው ምን ጨምረው ጫው ይሄ ነው እንዴ እኔና እንዴ በደንብ አርገን እናመሰዋለን ያው በደንብ ተልባው ሲግል ታታታታታታታቸው እንግዲህ ተመልካቾች ይወላችሁ እንደዚህ ታታታታታታታ ያለካለ በደንብ ታምሰዋል ማለት ነው ያያችሁ ተልባው በደንብ አርቆ ግለዋል ማለት ነው ይወላችሁ አሁን እንዴ ሆነ በቂው ነው ታታችንን እናጠፋና ወደ አዘጋጀንበት ሳህን እንገለብጣለን ለምን ትንሽ መቀዝቀዝ ስላለበት ነው ከዛ በኋላ ከቀዘቀዘ በኋላ እንፈጫዋለን ትንሽ ደቂቃ እንጠብቅ አሁን እንግዲህ ይወላችሁ ተመልካቾቼ ቀዝቀዟል ይሄው እንግዲህ መፍጫ አለ በመፍጫው ውስጥ ጨምሬ እፈጫዋለሁ ከዛ እንመልከት ይሄው እንግዲህ እንደዚህ አድርገን እንፈጫለን እየፈጨው ነው በጣም ባርጌ ነው ፈጨው ስለማለበት እየፈጨው ነው እንግዲህ ተመልካቾች ይሄው በጣም ባርጌ ፈጭቻለሁ እንግዲህ ተመልካቾች ይወላችሁ እንደዚህ አድርጌ ነው ፈጭቼ ያዘጋጀው ውስጡ ጫዋለሁ ከፈለጋችሁ ስኳርን መጨመር ትችላላችሁ ግን ጫው ግን ከሆነ ለብዙ ነገር ተጠቀሙታላችሁ ከፈለጋችሁ በእንጀራ መጠቀም ትችላላችሁ ከፈለጋችሁ በጥብጣችሁ መጠቀም መጠጣት ለመጠጣት ተጠቀሙታላችሁ ከፈለጋችሁ በገንፎ ወይም ደግሞ በጋአት አርጋችሁ መጠቀም ትችላላችሁ ይሄንን በጣም ቆንጆ ነው ለጤና ይጣቀማል ሁለተኛ ነገር ደግሞ ጾም ላይ በጣም ቆንጆ ነው ለጾም ላይ ይሄ ጾማችን ጾም ላይ ሆነን ከጾም ምግብ ከመብላታችን በፊት ይሄንን ወይ በጥብጠን ወይ ደግሞ በእንጀራ ፈትፍተን ብንጠቀመው በጣም ቆንጆ ነው እንግዲህ ተመልካቾች እኔ ዛሬ ማሳያችሁ መንገድ በእንጀራ ፍትፍት እንዴት እንደሚሰራ ነው ማሳያችሁ እንግዲህ እሱን ሂደቱን እንሂድ እንግዲህ ተመልካቾቼ ይሄው እንደዚህ ባዶ ቃና ያለኝ አሁን እንግዲህ ይሄንን ተልባችንን የምንፈልገውን ያህል መጠን እንጨምራለን ይሄው እኔ አሁን 3 ማንኪያ ነው የጨመርኩበት እና 1 ኩባያ ውሃ ነው የምጠቀምኩት 1 ብርጭቆ ውሃ ከቀጠነብኝ አይታችሁ መጨመር ትችላላችሁ ለምን ወፈር አርጋችሁ ነው መበጥበጥ ያለበት ለፍትፍቱ ወፍራም ሲሆን ነው ጥሩ አሁን ምን ጨምረበታለሁ ትንሽ በጣም ቆንጆ ነው ያለው
እዚሁ ጋር ጫውን ቀምሰዋለሁ እንጀራዬን ከመክተቴ በፊት። ነው አዳም ቆንጆ ነው ያለው። ይኸውላችሁ በጣም ቆንጆ ነው ያለው። ይኸው ስለዚህ አሁን እዚህ ጋር እንጀራዬን ፈትፍቼ እንጨምርበታለሁ። እንየው እንግዲህ እንግዲህ ይኸው እንግዲህ እንጀራችንን እንግዲህ አሁን እየቆረስኩ ጨምራለሁ። ጨውም ቆንጆ ነው ያለው። እንግዲህ ተመልካቾቼ ይሄን ይመስላል እንግዲህ የሰራሁት የተልባ ፍትፍቴ። በጣም ቆንጆ ነው እና ጣዕሙም ዋው በጣም ቆንጆ ነው ያለው። እና እናንተም ከወደዳችሁት እንደዚህ አድርጋችሁ በጾም ሰዓት መጠቀም ትችላላችሁ። በጣም ቆንጆ ነው። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ባይ ባይ።